የኢፌዴሪ ፌዴራል ፖሊስ ኮሚሽን አመራርና አባላት የህዝብ ሰላምና ደህንነትን ከመጠበቅ ባሻገር ህብረተሰቡ የሚያከናውናቸውን የተለያዩ ተግባራት ላይ በመሳተፍ የህዝብ አለኝታነታቸውን እያረጋገጡ ይገኛሉ። ለዛሬም አመራርና አባላቱ ከህብረተሰቡ ጎን በመሆን እያከናወኑ ያሉትን ተግባራት የሚያስቃኘን ፕሮግራም ባልደረባችን አምላኬ አለልኝ አንድ ዝግጅት ይኖረዋል። እንድትከታተሉት ግብዣችን የአክብሮት ነው። በጣም ደስታ ስሜት ነው። በሰላመት ላደ መጣን ሞራል ተሰምቶኝ ነው። ፖሊስ ሰራዊት፣ ፌዴራል ፖሊስ ሰራዊት እኛን እንደዚህ ማገዛቸው በጣም ሞራል ተሰምቶኛል። 22 ተቋምን የትግራይን ህብረተሰብ የሚጠቀምበትን ወይም የሚገለገልበትን እየጠበቁ ያለና ዳር ደንበራቸውን ነጻነታቸውን ወይም ሰላማቸውን እየጠበቁ ባለ መከላከያ ሰራዊትና በፌዴራል ፖሊስ ላይ የተደረገው በጣም ዘግናኝና አስከፊ ድርጊት በጣም የሚያናድና የሚያስቆጭ ነገር ነው የተደረገው። በጣም በርካታ ሰዎች የተሰበሰቡ ከዚህ ነው የጸረ ታንክ ተሽከርካሪ ታንክ ፈንጆችም ከዚህ ነው የወጡ፣ በየቦታ የሚጣሉም ከዚህ አካባቢ ነው። ስለዚህ ይህንን ከመግዛት አንጻር ከተማውን ሰላም ከማድረግ አንጻርም የህብረተሰቦቻችን ወሳኝ ሚና ነበረው። ትልቅ ካገኙት ቶሎ ብሎ ለፖሊስ እዚህ ቦታ ላይ ይሄን አገኝተናል አንነካም ኑና እናንተ ይሁ ከመሆን አንጻር እያሉ ሲነግሩን ለእኛም አይን ሆኖ ጆሮ ሆኖ ሲረዱን ስለነበር እኛም ለእነሱ ደግሞ የጀርባ አጥንት ሆነን መሄዱ ምንም ቀላል አይደለም። ስለዚህ ተጉራርሴን ነው የምንሄደው ማለት ነው። ለዚህ ለሀገራችንም ለህዝባችንም ፋይዳ አለው ብለን እንገምታለን። አቅም የሌላቸውን ተማሪዎች ገንዘብ እያዋጣ እያስተማረ፣ አቅም የሌላቸውን ገበሬዎች ምርታቸውን እየሰበሰበ፣ አቅም የሌላቸውን የማህበረሰብ ክፍሎች ትምህርት ቤት እየገነባ ይህ ድርጊት መፈጸሙ በጣም የሚያሳዝን ነው። እንደኔ ማለት ነው በጣም የሚያሳዝን ነው። ይሄ ደግሞ በተወሰኑ ክፍሎች በተወሰኑ ቡድኖች ጁንታዎች የተፈጸመ እንጂ የትግራይን ህዝብ የሚወክል አይደለም። ስለዚህ እነዚህን አካላት ሚኒሻ፣ የሀገር መከላከያ እና ፖሊስ በቅንጅት እየሰራ ውጤታማ ስራዎችን እየተቀናጀን ያለን መሆኑን ለመግለጽ የመጡት ቆርጦ የበላ ነው። የሰው ልጅ እንደዚህ ስለፋ ብሎ ነው እኮ እና አለኝ በቲቪ ስለፋ ብሎ ነው እኮ በቦምብ ያጋየ ያገኛል። እሱማ እሱን አታንሳለን። የእሱ ሰራዊታችን ነው፣ ልጆቻችን ናቸው። እሱን አታሳው ግድለን። የፌዴራል ፖሊስ አባላትና የመከላከያ ሰራዊታችን በተኙበት ሰላማዊ ጊዜ ነው ብሎ እንደ ቀድ ከዚህ ቀደሙ ባረፉበት ተጠቁ በሀገር ልጅ ወገን በሆነው በማይጠብቁበት ጊዜ ነው እነና ጉዳት የደረሰው። ይህንን እኛም እንደ ፌዴራል ፖሊስ ወንጀል መከላከል ዘርፍ የራሳችን የበኩሉን ስናከናውንን ቆይተን ከተማችን ውስጥ በርካታ መሳሪያዎችን ከመሰብሰብ ከዚህም ቀደም ሲገለጽ እንደነበር ሁሉ ወደ ሞላ ሀገራችን የገባው መሳሪያ ሙሉ በሙሉ ተጠናቀቀ ባንለውም በተለይ ስጋቱን በሚቀንሰው መልኩ እያከናወን ያለን ማንነቴን ክቼ ላንቻን ሽብታይ አሁን የምርት መሰባሰባ ጊዜ ስለደረሰ እነኚህ አቅመ ደካማ ማህበረሰቦች በዚህ ክፍለ ከተማ ደግሞ ይገኛሉ። በዚህ ክፍለ ከተማ ደግሞ እንደ ቀጠናችን ወይም ደግሞ እንደ ዘርፋችንም በመወከል በዚህ ቀጠና ላይ አጠቃላይ ስራውን ከክፍለ ከተማ ጋር በማስተባበር የሚመራው እኔ ስለሆንኩ ከክፍለ ከተማው ጋር እና ወይም ከፖሊስ መምሪያው ጋር ቁጭ ብለን በመነጋገር እነሱም በዚህ በጎ ተግባር እኛም በዚህ የልማት ሁኔታ ላይ መሳተፍ አለብን፣ በዚህ በጎ ተግባር ላይ መሳተፍ አለብን ብለን ዛሬ እዚህ መንደር ስድስት ላይ ተገኝተናል። ፌዴራል ፖሊስ ያው ትክክል ነው፣ ከዚህ በፊትም ለአቅመ ደካማ ቤት እስከ መስራት ወላጅ አልባ ለሆኑትም ደብተርና አልባሳትን ገዝቶ በመስጠት ይታወቃል። በሰሜን እዝና በፌዴራል ፖሊስና በመከላከያ ሰራዊታችን የተደረገ ይሄ ሰራዊት ህግና ህገ መንግስቱን የእነሱን ሲያገለግል አሽከር ጫማ ሆኖ የነበረ ነው። ማንም ያልጠበቀው በሰራዊታችን
የተፈጸመው ድርጊት በጣም አሳፋኝ ጨካኝ ከኢትዮጵያዊነት ስብነት የጎደለው በየትም ሀገር የማይደረግ በጣም አሳዛኝና አስገራሚ ሁኔታ ነው። ሆኖም ያው እነሱ ባሰቡት ድርጊታቸው አይቀጥልም። ያው በዚህ ደረጃ ላይ ሰራዊታችንም ፌደራል ፖሊስ ከመከላከያ ሆኖ ያው እርምጃ እየወሰደን ያለው ድርጊቱ ግን አሳፋኝና ጨካኝ በየትም የማይደረግ እነሱን ሲያገለግል የነበረ ሰራዊት ቤት እየሰራ ትምህርት ቤት እየሰራ አንበጣ እያባረረ ያደረገ ስንሰማኛ ያልጠበቅነው ዱብዳ ነው። ጨካኝነት ርኅራዬ ከሰው ያልተፈጠሩ አረመኔዎች በመፈጸሙ በዚህ በጣም አሳፋሪ ድርጊት ነው። ከዚህ ተነስተን እኛም ያው በአዲስ አበባ በመሀል ሀገርም ይህን ጥቃት እንዳይፈጽሙ ለሰራዊቱ ከዛ ጀምሮ እስካሁን ሌት ቀን ህብረተሰቡን በመጠበቅና በማገልገል ለመስዋዕትነትም ዝግጁ ያለ መሆኑን ነው የምገልጸው። ጸጥታችን ጎን ለጎን ማህበረሰቡ ወደኛ እንዲጠጋ፣ ማህበረሰቡ እንደገና ጸጥታውንም ራሱ እንዲጠብቅ፣ ማህበረሰቡ እንደገና ከሱ በላይ የሚሆን ከሆነ ደግሞ እንዲያጎርሰን ከማስቻል አንጻር ጠቀሜታ አለው፣ ትልቅ ጠቀሜታ አለው። ከዛ አንጻር ነው ይህንን ጸጥታችን ጎን ለጎን ይህንን ልማታዊ ተግባር እንተገብራለን ብለን ያለም ነበር። ለትግራይ ልጆች ትምህርት ቤት እንዲማሩ ተብሎ ከዚህ በፊትም በእኛ በእያንዳንዳችን እያዋጣን ነበር፣ ከደሞዛችን እየቆረጥን እንትን እያልን ነበር። ያንን ሁሉ አገልግሎት እዛ ጋር እነሱን እየጠበቁ ያለ ራሳቸው ያሰለጠኑትን ሰራዊት ራሳቸው ያደራጁትን መከላከያ ሰራዊት እንደዚህ አድርገው ጥቃት በማድረሳቸው በጣም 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 የሚያሳዝን እጅግ ዘግናኝና የሚያሳዝን ነገር ነው። እስካሁንም ተሰምቶ አይታወቅም፣ ወደፊትም እንደዚህ አይነት ነገር ይመጣም ብለን እምነትም ጥርጣሬም የለንም። በጣም አስከፊ ነገር የተደረገ ነው። እስከ መቼም ድረስ ትውልድ የማይረሳው ነገር የተደረገው እሱ በጣም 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 አሁንም እኮ የኛ ወጣቶች አሁን የገበሬ ወጣቶች ከነሱ ተቀንጅት አድርገው በጣም አብሮ እየሰሩ ነው። እስካሁን ምንም እነሱም ይመጣሉ ሲጠሩ ቀላል ከሆነ የእኛም አካባቢ ስልጠና እንሰጣለን። ፖሊስ ሰራዊት በእውነቱ በጣም የቆመልን ነው። ጸጥታም በእኛ አካባቢ ምንም ችግር የለብንም፣ ጸጥታ አለብን። አረት የአቅመ ደካማ ማህበረሰብ ነው አሉ። እኛ አሁን የምንሰራው በድምሩ ግን 9 ናቸው። ዛሬ የ9ኙ ነው የአቅመ ደካማ ማህበረሰብ ምርቱን ሰብስበን ለቀጣይ እንዳይባክን ካለው ጭጋግና ካለው ዝናብ አማ እነሱም በማይጎዱ እኛም እንደና ከጎናቸው አለን ብለን ከጸጥታ ጎን ለጎን ደግሞ የልማቱን አርበኝነታችን ለማሳያት ወደዚህ መጥተናል። እኔ በእውነቱ አሁን ማመሰግነው ፖሊስ ሰራዊት የክፍለ ከተማ የወረዳችንን በእውነቱ ለደካማ ይሄን አዝነው ይሄን ማሰባችሁ በጣም በጣም ደስ ነው ያለኝ። እኔ በእውነቱ ዛሬ እድሜ 70 ዓመት እድሜ አለኝ። ስለዚህ ክፉንም ደጉም አይቻለሁ። አሁን ደግሞ በፊት እርሻ እንወዛለን ብለው ተስፋ ቆርጠናል። አሁን ደግሞ ወደ እርሻ ተመለሷል። በዛ አረፍ ነው። አሁን ደግሞ ፖሊስ ሰራዊት ቀን ፀሐይ ያቃጠለው ለሌት ብርድ በትርፍ ሰዓቱ ለገበሬ አባታቸው ደካማ እናደርጋለን ብለው ቃል ገብቶ ይህን መጥቶ መስራታቸው እንደ እዚህ መቆማታቸው በጣም ደስ ይለኛል። ሰራዊታችን ሌሊቱ ስራ ላይ ያደረው ሌሊቱን በሶስት ሺፍት ተደጋጋሚ ይወጣሉ። እየወጡ አሁን ደግሞ ይህንን ስነግረው ይሄ በጎ ተግባር ነው በፍጹም እንደና ወደ ኋላ እንመለስም በማለት ጠዋት ጀምሮ ነው 12 ሰዓት ተነስቶ እየተጓዘ 12 ተኩል እዚህ ደርሷል። ይህንን ተግባር ለመፈጸም ማለት ነው። በዛ መልክ አሁን እንደምታዩት ያው የሰበሰብናቸው አሁን ጨርሰናል። ይህንን አንደኛው ቅድም አያችሁት፣ አሁን ሁለተኛውን ጀምረናል፣ ሶስተኛ ጠብቀናል። ስለዚህ አራተኛ ደግሞ ሌላ ፕሮግራም ካልሆነ እንይዝበታለን ብለን እናስባለን። ካልደረሰ ነገር አራት ደካማዎች አሉ ብለኛ ተሰጣው እንደ ክፍለ ከተማ ይሄ ኮጀፈቼ የሚባል ፖሊስ ጣባ ጋር ማለት ነው። ለዚህ ከነሱ ጋር በመስተባበል አዲስ አበባ ፖሊስም ከጎናችን አሉ፣ ከማህበረሰብ አሉ፣ በጋራ በማድረግ ነው ስራውን እያከናወነ ያለ ነው። በጣም ደስ የሚል ስሜት ነው የተሰማኝ። እንደ ፖሊስነት የመጣን ለህብረተሰቡ ማገልገል ትልቅ እርካታ መሆኑን እስከ ዛሬም አምንበታለሁ። አሁን ደግሞ የበለጠ ደግሞ ድሃውን ህብረተሰብ ሰብሉ ፈሶ እንዳይቀርበት እንዲህ በመሰብሰቤ እዚህ ተሳታፊ በመሆኔ በጣም ትልቅ ደስታ ነው የተሰማኝ።
እና በጣም ደስ የሚል ነገር ነው ለወደፊትም ከዚህ የበለጠ ደግሞ ለመስራት የበለጠ ስሜቴን እንዳነሳሳኝ ያደረገኝ ነገር ነው ፖሊስ አለማባረሰብ ምንም ለሄድ አይችልም ማባረሰብም ደግሞ ካለ ፖሊስ ለሄድ አይችልም ይሄ ፖሊስ ደግሞ እንደገና ተፈጠረው ከማባረሰብ ነው የማባረሰብ አካል ስለዚህ እዚህ ጋር በመገኛቱ እዛ ቤተሰቡ ጋር ጥሎ የመጣው ነገር አሁን እዚህ ጋር ሲያገኝ በተሻለ ደስታ ነው የተሰማው ይሄ ማለት እንግዲህ ባንድ መልኩ የአቅም የሌላቸውን አርሶ አደሮች እገዛ እንሰጣለን በወቅቱ በሰዓቱ ምርታቸው ይሰበሰባል በሌላ መልኩ ደግሞ ይሄ ህብረተሰብ ምርቱንም ያመረተ ጎል ለጎን የጸጥታውን ስራ ከኛ ጋር በቅንጅት እየሰራ ነው ያለ ከወቅታዊ ሁኔታዎች ጋር የተገኙ ውጤቶች በህብረተሰቡ ጥቆማና ይሉንታ ነው ስለዚህ ህብረተሰቡ መልካም ስራ እየሰራ ነው ከጎናችን ያለ በጸጥታ ጉዳይ ላይ እኛም በልማቱ ደግሞ ይሄንን ተግባር እየፈጸምን ነው ማንነቴን ክጄ ላንቻንሽብታ እኛ ሰራውት ለዘና ቀን ቁርጠኛ ነው በቃ ለይተተኛም ሲያስስ ሲፈትሽ እና ሲበረብር ነው ማለት አሁንም ይሄ አልቆመም ይቀጥላል አሁንም ስለዚህ ፍጻሜ እስከሚያገኝ ድረስ የሰራውታችን አለንቺነት እና ቁርጠኝነት ለህዝቡ የጀርባ አጥንት ነው ቁጭቱን እንደና በፍጹም የበለጠ ሞራ እንድሰንቅ አርጎታል ከዛ አንጻር ደከመ ሰለችኝ የሚባል ነገር የለም ሰው ህይወት ዋጋም ይከፍላል ህይወት ዋጋም ከሆነ ይከፍላል ወመል ሰራውት ነው ያለው ቁርጠኛ ነው ሰራውታችን ወደ ሐለም መመለስ ብላችሁ ወደ ፍጹም የምትታሰብ ነገር የለም ባሳየ ቁጥር በቁርጠኝነትም አንዲትም ነገር አሳልፋለ ወጣቱ ለወደፊቱም ይሄን ለምዶ እና እንደዚህ ለደካማ በጣም ሞራል ይሰማቸው ለወጣቱ ሞራል ይሰማቸው ጎበዝ እኔ አሁን እኔ በጣም ነው ደስ አለኝ ስለዚህ ዘርም ምርት ዘርም ሰጥተውኛል መዳበራም ሰጥተውኛል ያ ባቅሜ ሰርቻለሁ እና የወረዳ አገልግያለሁ እነሱም ደግሞ አረሱኝም አልተውኝም ይኸው አስታውሶኛል ይህችው ጡረታ ነች ጡረታ ናት እቺ እና ይሄ ነው የምለው ሰስቼ ብነሳሽ ይራቀ ሰውነት ልርከብ እንደ ጤዛሽ ታሪክ ያድርገኝ ተ